ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የቀይ ስርና ድንች ወጥ አሰራርን ነው። ለቀይ ስርና ድንች ወጥ አሰራር የሚያስፈልጉኝን ነገሮች አቅርቤያለሁ፣ አሳያችኋለሁ። ቀይ ሽንኩርት፣ ቃሪያ፣ ጨው፣ ቲማቲም፣ ዝንጅብልና ነጭ ሽንኩርት፣ ዘይት፣ ቀይ ስር፣ ድንች። እነዚህ የቀረቡት ነገሮች ቅድም እንደተናገርኩት ቀይ ስርና ድንችን አንድ ላይ ደባልቀን ለመስራት የሚያስፈልጉኝ ነገሮች ናቸው። አትክልቶች ስለሆኑ መከታተፍ ስላለባቸው እንዳስፈላጊነቱ ከትፌያለሁ። አከታተፍ ወሳኝ ነው። አትክልትን በምንሰራበት ጊዜ ሌላውንም እንዳስፈላጊነቱ እንደዚሁ አከታተፍ ወሳኝ ነው ያልኩበት ምክንያት ምንድነው? ይሄ ወጥ በእንጀራ ይበላል፣ በዳቦ ይበላል፣ እንደገና ከሌላ ወጥ ጋር ደግሞ እንደ አይነት ቀርቦም ይበላል። ለዳቦ የምንበላበት ወጥና ለእንጀራ የምናዘጋጀው ወጥ ለየት ይላል። በእንጀራ በምንበላበት ጊዜ ሌላ ማባያ ከሌለ እንዲበረክት ወይም ደግሞ ራስ እንዲያርግ ይደረግና ቀጠና አድርገን እንሰራዋለን። ከሌላ ወጥ ጋር ከሆነ ወፈር ማለት ስላለበት ወፈር እናደርገዋለን። በዳቦ ከሆነ የምንበላው ወጡንም ዳቦውንም አንድ ላይ ተይዞ ስለሚበላ ወፈር እናደርጋለን ማለት ነው። እና ይህንን ማወቅ አለብን። ይህን ካወቅን ዘንዳ እንደገና አከታተፍም ወሳኝ ነው። ለምሳሌ በእንጀራ ይዘነው ስንበላ ድንችና ቀይ ስሩን ስንከትፈው የሚመችን የትኛው አቆራረጥ ነው? በዳቦ ስንበላ ደግሞ የቀይ ስሩና የድንቹ አከታተፍ ወይም አቆራረጥ የሚመቸው ለመያዝ፣ ለመብላት፣ ለመጉረስ የትኛው ነው ብለን ካሰምድ በኋላ ነው የምናዘጋጀው አከታተፋችንን የምንወስነው ማለት ነው። ስለዚህ አሁን እኔ እንደዛ አድርጌ እከትፈዋለሁ እንደሚመቸኝ አድርጌ። ይሄኛውን ሁለቱንም ለመክተፍ መጀመሪያ ማጠብ ያስፈልጋል። ከማጠብ ቀጥሎ ደግሞ መላጥ ስላለበት ይላጣል። ከዛ እንደ አስፈላጊነቱ ይከተፋል ማለት ነው። እና በምንልጥበት ጊዜ ቆሻሻው ከላይ ካልታጠበ ከስር ሊገባበት ስለሚችልና ከምንሰራው ምግብ ጋር ስለሚቀላቀል ቢታጠብም እንኳን ውስጣችን ደስ ስለማይለው መጀመሪያ ንጹህ አድርገን ማቅረብ መቻል አለብን። እንደ ማንኛውም ደግሞ ምግብ በምንሰራበት ጊዜ እጃችንም ሆነ እቃዎቻችን ንጹህ ሆነው መቅረብ አለባቸው። በዚህ መሰረት እኔ የሚቀጥለው አጥቤዋለሁ መላጥና መክተፍ ስለሆነ ልጬ ከትፌ እንገናኛለን። አሁን ስራዬን እጀምራለሁ። እሳቱን እለኩሳለሁ። ዘይት እጨምራለሁ። የዘይት መጠን እንደ ፍላጎት ይሆናል። ቲማቲሙን እጨምራለሁ። በርከት ቢል ጥሩ ነው የሚሆነው፣ ምክንያቱም ስጎው በዛ ይልና ወጡም ይጣፍጣል። አሁን ይሄንን እሳቴን ከፍተኛ ላይ አደርግና ቶሎ እንዲደርስ አቁላላዋለሁኝ።
እንገናኛለን። እንደምታዩት በደንብ ጥብስ አድርጌዋለሁ። መልኩ ያምራል። ለምንድነው ይሄ የሆነበት? እሳቱን እየቀነስኩ እየጨመርኩ ስለጠበስኩት ነው። ካልሆነ ድስቱም ይሄኛው ዙሪያው በጣም ይቃጠላል። ቲማቲሙም ይቃጠልና ጣዕሙ ይበላሽብናል፣ መልኩም ይበላሽብናል ማለት ነው። እና ቆንጆ ሆኗል። አሁን ሽንኩርቱን እጨምራለሁ። እንደዚህ ጥብስ ያደረኩበት ምክንያት ምንድነው? ጥብስ ሲል የሽንኩርቱ ሽታና በዚህ መልኩ ሲበስል የወጡን ጣዕም ያሳምረዋል። እኔ ሽንኩርት ሳይሆን እንዳያችሁ ቲማቲሙን ያስቀደምኩትና በጣም ስለሚያጣፍጠው ነው እንዲህ መጀመሪያ ቲማቲሙን መጥበስ። አሁን ቀይ ሽንኩርቱን እጨምራለሁ። ይሄንንም ምንም ሳልጨምር እጠብሳለሁ። እንገናኛለን። ሽንኩርቱ በደንብ ብስል ብሏል። ለቀይ ስሩ ወጥ እንደሚመቸው ሆኖ ማለት ነው። ምክንያቱም አትክልት በምንሰራበት ጊዜና ሌላ ወጥ በምንሰራበት ጊዜ የሽንኩርት አጠባበሱ አንድ አይደለም እና አሁን ይበቃዋል። ነጭ ሽንኩርቱን እጨምራለሁ። ይሄ ነጭ ሽንኩርትና ጅንጅብል ነው። ነጭ ሽንኩርትና ጅንጅብል አፈጫጭ ሰርቼ ቪዲዮ ለቅቄያለሁ። ነጭ ሽንኩርቱ በርከት ማለት አለበት ከጅንጅብሉ ማለት ነው። ይሄ እንደዛ ሆኖ የተሰራ ነው። አሁን ቀይ ስሩን ነው የምጨምረው። መጠበስ ስላለበት ውሃ ምናምን አልጨመርኩም እስካሁን። እሺ አሁን ቀይ ስሩን ቅድም የጨመርኩት ነው። እሳቱን ቀነስ ጨመር እያደረኩኝ በጣም ነው የጠበስኩት። ምክንያቱም ይሄ ነው የሚያጣፍጠው እና መረቁም ይጣፍጣል፣ ወጡም ይጣፍጣል ማለት ነው። አሁን ቀጥዬ ደግሞ ድንቹን እጨምራለሁ። ድንቹ ያው እንደምታውቁት ካለ ውሃ ከተቀመጠ ስለሚጠቁር ነው እና አከታተፉ አንድ አይነት ነው። የቀይ ስሩም የድንቹ እንደዛ ነው መሆን ያለበት። ሌላው ደግሞ የቀይ ስር እና የድንች ወጥ እስካልን ድረስ ቀይ ስሩ ዋናው በርከት ማለት አለበት ከድንቹ። ስለዚህ ድንቹ ከቀይ ስሩ አሁን ትንሽ ነው ያደረኩት። እንደዛ ነው ምንም ነገር ሲሰራ ዋናው የሚጠራበት በርከት ማለት አለበት። መጀመሪያ ቀይ ስሩ የተጨመረበት ምክንያት ምንድነው? ቶሎ ስለማይበስል ነው። ድንቹ ቶሎ ይበስላል። ለዚህ ነው። ቆንጆ ወጥ ነው የሰራችሁት ማለት ነው። አብራችሁኛው የሰርታችኋል።
ስለዚህ እንደዚች አድርጌ ማሳያችሁ ለምን መሰላችሁ? ቆንጆ ወጥ እንድትሰሩ ነው። ዝም ብዬ ቶሎ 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 ስል ባሳያችሁ እንደዚህ እኔ እንደምወደው አይነት ወጥ ላይመጣላችሁ ይችላል ብዬ ስለምገምት ነው እና ሁሏንም ማሳያችሁ። ስለዚህ ይችን አሁን እንዴት ነው ያረኳት መሰላችሁ? እሳቷን ቀነስ እያረኩኝ በደንብ ጥብስ ነው ያደረኳት እና አሁን ይሄ መከለስ ብቻ ነው የሚቀረው። ወፍራም ወጥ ብያችሁ ነበረ። ወፍራምና ቀጭን የሚያሰኘው ምንድነው? የውሃ መጨመርና ያለ መጨመር ነው። ስለዚህ እኔ ቀጠን ያለ ወጥ ነው መስራት የፈለኩት። ውሃ እከልስበታለሁ። ሳልገልጽላችሁ አለፍኩ ብዬ የምለው ምንድነው? ድንቹን ከመጨመሬ በፊት ድንቹን ለመጨመር የወሰንኩበት ምክንያት ቀይ ስሩን በጥብሴ አይቼን ካልሆነ ይቦካና ድንቹ ይበላሻል። ወይም ደግሞ ድንቹ ከቀደመ ከቦካ ቀይ ስሩ ሳይበስል ይቀርና ወጡ ትክክል አይመጣም። ስለዚህ መጀመሪያ ቀይ ስሩን ከድንቹ ጋር ተመጣጥኖ የሚበስልበት ደረጃ ሲደርስ ነው ድንቹን መጨመር ያለባችሁ። አሁን እኔ እከልሳለሁ። ሙቅ ውሃ ቢሆን ይመረጣል። አሁን ይሄ ተጠብሷል። ቀዝቃዛ ወይም ለብ ያለ ውሃ ስንከልስበት ያ ውሃ ለመፍላት ጊዜ ይወስድና የአበሳሰሉን ሂደት ሊያበላሸው ይችላል። ስለዚህ በተቻለ መጠን ሙቅ ውሃ ቢኖራችሁ ይመረጣል። እንደዚህ ይሄ ሲሰራ ማለት ነው። ድንችም ማንኛውም ነገር። ስለዚህ አሁን ጨምራለሁ። ቀጠን ይበል። እስቲ እዩት። አሁን እኔ መጨመር እፈልጋለሁ። ምክንያቱም ቀጭን ወጥ መብላት ስለፈለኩ ከእንጀራ ጋራ ራስ ስለሚል ደስ ይላል። መረቁ ምኑ ቆንጆ ነው የተቆላላው። ስለዚህ አሁን እጨምርበታለሁ። ይሄኛው እንደዚህ አድርጌ ሳወጣው ትንሽ ነው የሚሆነው ከመብሰያው ጋራ። ስለዚህ ከሙቅ ውሃው ቀድቼ እጨምራለሁ። በስሏል። በትክክል ለመብሰሉ ድንቹን ነው የምናየው። ያኛውንማ ቀይ ስሩን በፊት አስተካክለናል። ስለዚህ እኔ አይቼዋለሁኝ። ድንቹም ተስተካክሎ በስሏል። የሚቀረውን እንጨምራለን። ጨው ጨምራለሁ። ቀጥሎ ቃሪያ ጨምራለሁ። እሺ ዛሬ እንግዲህ የቀይ ስርና የድንች ወጤን ሰርቼ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ደህና ቆዩ።